ወይዘሮ ፍሬዘር እየገባች ነው። ምንድን ነው ትሏት? በርካታ ፈተናዎችን አልፎ ስኬት ላይ ለሚደርስ ወጣት ሞራሉ ትንሽ ያንሳል። ሞቅ አድርጉት። እንግዲህ በሁለት መንገድ ነው ጥሪ የቀረበልኝ። አንደኛው በቅርቡ የምስካበ የህፃናትና የአረጋውያን ማህበር አምባሳደር ሆኛለሁ፣ እሱን በተመለከተ። ሁለተኛ ደግሞ አምባሳደር የሰላም ፕሮግራም አለና እዛ ላይ በክብር እንግድነት ተጠርቻለሁ የተባልኩት። በጣም ብዙ ያልጠበኳቸው ሰዎች አሉ። ስሜት እንዴት ነው አሁን? እኔ ባንቺ ቦታ ብሆን የሚሰማኝ ነገር በጣም ደስ ይላል። በጣም ደስ ብሎኛል። እሺ፣ በድጋሚ በጣም በአስራዎቹ እድሜ ማዕድ ላይ ህብረ ብሔራዊ ማዕድ ወደ ህብረ ብሔራዊ ፓርቲነት ሲቀየር ድሬዳዋ፣ ሀረር፣ ጅጅጋ ድረስ በመጓዝ የአባላት ድምፅ በማሰባሰብ ሰነዱን ወደ አዲስ አበባ ለማምጣት በነበረው አስቸጋሪ የወያኔ ክትትል ለማምለጥ ህፃን በመምሰል ከትግል አጋሮቿ ጋር በመሆን በከባድ ፈተና ውስጥ ሆና ሰነዱን ወደ አዲስ አበባ አምጥታለች። ከሴቶች ጉዳይ ኃላፊነት እስከ ጽህፈት ቤት ኃላፊነትም አድርጋለች። በፖለቲካ ህይወቷ መስመር እንድትይዝ የረዷት፣ ያገዟት፣ ያስተማሯት ምሁር የሀገር ኩራት የሆኑት ፕሮፌሰር አስራት ወልደየስ፣ ፕሮፌሰር አድማሱ ገበየው፣ እነ ዶክተር ሀይሉ አርያ ከነ ዶክተር ያዕቆብ ኃይለማርያም እና ሌሎችም ሀገር ወዳድ ጀግኖች ጋር ጠንካራ የሀገር ፍቅር ስብናዋን መልካም አስተዋጽኦ አድርገዋል። በ1992 ዓ.ም በሀገር አቀፍ ምርጫ ኢዴፓን ወክላ የአዲስ አበባ መስተዳደር ምክር ቤት አባል ሆና ከነ አሊ አብዶ ይመሩት የነበረው ምክር ቤት በእድሜ ትንንሾቹ ፍሬዘር እና ኤርሚያስ ለገሰ ነበሩ። ፍሬዘር በሴቶች ስልጣን ላይ ከፍተኛ አስተዋጽኦ አድርጋለች። በተለይ ዊሜን ኢምፓወርመንት ሴቶችን የማብቃት የአሰልጣኞች ስልጠና በመውሰድ የሴቶች ፖለቲካን፣ የፓርላማ ሴቶችን፣ የክልል ምክር ቤት ሴቶችን፣ የፓርቲ ሴቶችን በማሰልጠን ለአምስት ዓመት ከብሪቲሽ ካውንስል ጋር በፖለቲካ፣ በኢኮኖሚ፣ በማህበራዊ ዘርፍ ሴቶች ላይ የአሸናፊነት ስነ ልቦና ከፍ እንዲል፣ ስራ ፈጣሪ እንዲሆኑ፣ ለመብታቸው ያለማንም እገዛ ለራሳቸው የተሻለ አመለካከት እንዲይዙ እገዛ ስልጠና ስሰጣቸው ነበር። በዚህ ያላበቃቸው ፍሬዘር ነጋሽ ቱራ የህግ ባለሙያ ሴቶች ማህበር በወቅቱ ከነበረው መንግስት ጋር በነበረው አለመግባባት ምክንያት የህግ ባለሙያ ሴቶች ማህበር ጽህፈት ቤት ተዘግቶ የነበረ ቢሆንም በወቅቱ ከሴቶች ጋር ተጽዕኖ ፈጣሪ ተብሎ ከተመረጡት እንቁ ሴቶቻችን ከነ ዶክተር አዳነች እና ሌሎች በርካታ ጠንካራ ሴቶች ጋር ፍሬዘር አንዷ ሆና ተመርጣ ትግል ያደረገች ጀግና እህታችን ናት። ፍሬዘር በፖለቲካ ህይወቷ በርካታ ትግል ያደረገች ሲሆን ከምክር ቤት መበተን በኋላ ተመልሳ ወደ መሰረተችው ኢዴፓ ፓርቲ ውስጥ በተለያዩ ፖዚሽን ስራ ላይ በማገልገል ፓርቲውን የህዝብ ጥያቄ በውስጡ በማንሳት አገልግላለች። በ1996 ዓ.ም ጀምሮ ኢትዮጵያን ሪቪው ኦንላይን ሚዲያ ጋዜጠኛ በመሆን ሰርታለች። በዚህ ምክንያት የዛሬ የሰብአዊ መብት ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ ጋር በአንድ ፋይል ተከሳ እስር ቤት ተወረወረች። የዛኔ ፍሬዘር የሁለት ወር ነፍሰ ጡር ነበረች። የመጀመሪያ ልጇ እዚሁ ነው ያለችው። ጽዮን ትባላለች። እዚሁ ናት ያለችው። መከራን ገና በጽንስ ህይወት ውስጥ እንዳለ የተቀበለች እህታችን ነች። የምርመራ ሂደቱ ከባድ ነበር። በሲጋራ እስከ መቃጠል፣ ጣቷ እስከ መሰበር፣ ጨለማ ክፍል እስከ መወርወር፣ ምግብ እስከ መከልከል። አስቡት፣ ነፍሰ ጡር ሆና ማለት ነው። የሚዘገንኑ በደሎችን አስተናግዳለች። የጥንካሬ ተምሳሌት የሆነችው ጀግኒት እህታችን ይህንን በብልሃትና በጥንካሬ ተወጣችው። ትግሉ መራር እና ቁርጠኝነት ይጠይቅ ነበርና እሷም ሆና በዓለም ዳርቻ የነበሩ ኢትዮጵያውያን
ተቃውሞ በማሰማታቸው ሰላማዊ ሰልፍ በመውጣት የሰሙትን ድምጽ በማሰማት በመጮህ የአውሮፓ የኢኮኖሚ ልማት ሚኒስቴር እሷን በመወከል ካለችበት ስፔሻል ኬዝ አንጻር ልትፈታ ይችላልች። ከዚያም እንግዲህ ነፍሰ ጡር እህታችን ፍሬዘር ነጋሽ የእናትነት ሚናዋን ጀመረች። ፍሬዘር በትዳሯ ልክ እንደ ፖለቲካ ውጤታማ የሆነች የሁለት ሴት ልጆችና የአንድ ወንድ ልጅ እናት ናት። ሶስት ልጆች አሏት። ኢትዮጵያ የኢትዮጵያ እናቶች ልዩና በዓለም ምትክ የማይገኝላቸው መሆኑ ግልጽ ነው። ፍሬዘር ምርጥ እናት ናት። ስለ ልጆቿ የሚጠብቋት ልክ በሚጠብቋት ልክ ሳይሆን ከዛም በላይ ሆና ስራዋን ስኬቷ ሳይግዳት በብቃት ልጆቿን የምታሳድግ ድንቅ እናት ናት። በዚህ ሁኔታ ውስጥ አመታት ለአመታት ቤት ውስጥ ተቀምጣለች። ስራ ለመቀጠር በሄደችበት ቦታ ሁሉ ከአምስት ቀን የዘለለ አያሰሯትም ነበር። ትናንት ጥላው የመጣችው ፖለቲካ ጋሬጣ ሲሆንባት ሞከረ። ፍሬዘር ይህ የፖለቲካ እንቅስቃሴዋ በወቅቱ ሴቶችን የማብቃትና በስነ ልቦና ጫና ውስጥ እንዳይወድቁ ሌሎችን ሴቶች ስልጠና ስትሰጥ የነበረች ጀግና እህታችን ናትና ወደ ቀጣይ ጉዞዋ ለመሻገር ምንም መካሪ አላስፈልጋትም ነበር። ትላንት በመንፈሳዊ ህይወቷ ያካበተችው ዝቅ ብሎ ሰውን ማገልገል፣ ትሁት መሆን ሰው አፍርታበታለች። ብዙዎች ስለ ፍሬዘር አንድ አይነት መልከታ አላቸው። ሰው አያያዝ ትችላለች ይላሉ። ፍላጎቷ ባይሆንም ወላጆቿ እልል ባለ ልብ ውስጥ የነበሩና በልድ ዓለም ሲያስተዳድሯት ሲያሳድጓት የነበሩ ወላጆች ነበሯት። ፍሬዘርም በልጅነቷ ወታደር ወይም መሪ የመሆን ህልም ነበራት። ቢሆንም ህይወት ቅርጿን ቀይራ ነጋዴ አደረገቻት። በዚህ ትንሽ ቢዝነስ ሴንተር ፍላጎቷ ባይሆንም ይቅርታ ትንሽ ቢዝነስ ሴንተር የተነሳችው ፍሬዘር ህይወት ብዙ ጠውረድ እንድታስተናግድ አድርጓት ነበር። ያ የንግድ አንቱታን እንድታተርፍ በራሷ እቅድ በመያዝ ኑሮ ዘይቧን የኑሮ ዘይቤ ተቀላቀለች። መጣር ጥሩ ነውና አነስተኛ ቢዝነስ ሴንተር ኢንተርኔትና የተለያዩ አገልግሎቶችን ህትመትና ማስታወቂያ የሬዲዮና ኦንላይን ሚዲያዎች በግሏ መስርታ በርካታ ወገኖቿን የስራ እድል በመፍጠር ስኬትን በእጇ አስገባች። ፍሬዘር የመረጃ ቲቪ ስራ አስኪያጅ ነበረች። በመቀጠል መንጎር ቲቪ በባለቤትነትና በስራ አስኪያጅነት የኢትዮጵያ ኦንላይን አሶሲዬሽን ፕሬዝዳንት ሆና በሚዲያው ላይ አገልግላለች። አሁን ደግሞ ሀመር ቲቪ ባለቤትና ስራ አስኪያጅ በመሆን ለበርካታ ወጣቶች ባላት ቢዝነስ ሴንተር የስራ እድል ፈጥራለች። ሰው ችግሩ ወደ መልካም አጋጣሚ መቀየርና መታደግ ተግባሯ ነው። ሰላም ባለበት ሁሉ ስለ ሰላም በተዘመረበት ሁሉ ፍሬዘር አለች። የጋሞ አባቶችና ያሳዩት የይቅርታ መንፈስ እና ወጣቶች ደግሞ የሰሙበት የመንፈስ ለሀገር አይደለም ለዓለም ማስተላለፍ አለብኝ በማለት ከሶስት ባልደረቦቿ ጋር በመሆን መነሻውን አርባ ምንጭ ያደረገ የሰላም ጉዞ ከጋሞ እስከ ጎንደር በሚል ርዕስ የጋሞ አባቶችን ይዛ ከከተማው በየከተማው የሚገኙ የዩኒቨርሲቲ ተማሪዎችን ስለ ሰላም እየሰበኩ በይቅርታ እንዲታነጹ ወጣቶችን እያበረታቱ ከጸብ ይልቅ ፍቅር ይበልጣል በማለት ምክራቸውን እየለገሱ በየዩኒቨርሲቲው የሰላም አባት የሆኑት የጋሞ አባቶች ተንበርክከው ወጣቶችን እየለመኑ ሰላም እንዲመጣ ካደረጉት ውስጥ አንዷ ፍሬዘር ነጋሽ ነች። ሚዲያውን ለመልካም አጋጣሚ ከሚጠቀሙ ጥቂት የሚዲያ ባለቤቶች ውስጥ ፍሬዘር አንዷ ነች። ሌላኛው ተግባሯ በጎ አድራጎት ላይ በበጎ አድራጎት በግሏ ያለምንም ግፊት የብዙዎችን እንባ አብሳለች። የቤታቸው ጓዳ ጎድጓዳ እንደ እናት ድብቅ አድርጋ ሞልታለች። ከዛ በተጨማሪ ግን በበጎ አድራጎት ማህበር ላይ ከጓደኞቿ ጋር ከስራ ባልደረቦቿ ጋር በመሆን በአራዳዎች የበጎ አድራጎት ማህበር ፕሬዝዳንት በመሆን ብዙ እናቶች የፈረሰ ጎጆ አቅንታለች። ቀለብ ሰፍራለች። ሀዘንን ወደ ደስታ ቀይራለች። ጓደኞቿን በማስተባበር ለኔ የምትጋብዙኝን ማኪያቶ የአንዷን እናት ጎጆ እንሙላላት በማለት አሰባስባ መግባለች። አሁን ደግሞ በቅርቡ በጠቅላይ ሚኒስትር ጽህፈት ቤት ተጽዕኖ ፈጣሪ በመባል
የተለያዩ ያገሪቱ ተቋማትና ሜጋ ፕሮጀክት ጎብኝታለች። ለዚህ ምክንያት ውጣ ውረድ በተሞላበት ህይወት ለስኬት የበቃች ፍሬዘር ነጋሽ በጥንካሬዋ በሩህሩህነቷ በደግ ልቧና በለጋሽነቷ ውስጥ ሆና የሚያነሳቸው አጥተው የሚጎበኛቸው ጠፍቶ ጀርባቸው ባይት ስለተበሉናት ማስተር ይኖሩ የነበሩ ጊዜ ጥዋቸው በፈረሰ ጎጆ ለሰባት ዓመታት አልጋ ሳይነሱ በደጋግ ጎረቤትና በምስካበ የአርጋውያንና የህፃናት መርጃ ማህበር ድጋፍ ካልጋ ቀና ያሉናት ታሪክ የደረቀ ዳቦ በውሃ እየነከሩ ባለቀ ጥርሳቸው ሲበሉ ስለነበሩ አረጋውያን እናትና አባት በሰማች ጊዜ ያነባችሁንም መቼ ማረሳው። ፍሬዘር በምስካበ የአረጋውያንና የህፃናት መርጃ ማህበር እንድትጎበኝና በዛው ለነዚህ ምስኪን አረጋውያንና እናቶች አባቶቻችን እንዲሁም የነገ ሀገር ተረካቢ ህፃናት ስቲ በክብር አምባሳደርነት አገልግሎ በማለት የጠየቅኳት እኔ ነበርኩ። ለሰው የሚኖሩ ለተቸገሩ ፈጥኖ የሚደርሱ ማንነቷ የምችለው ይመስልሻል ነበር ጥያቄዋ። አዎ ከዚህ በላይ አቅም አለሽ ነበር የኔ መልስ። መመረጥ ከፈጣሪ ነውና በምስካበ የአረጋውያን የህፃናት መርጃ ማህበር መስራችና የቦርድ አመራር እንዲሁም ስራ አስፈጻሚ ቮለንተሮች ሳይቀር በአንድ ልብ በደስታ ተቀበሏት። ፍሬዘርም የምስካበ የአረጋውያንና የህፃናት መርጃ ማህበር የክብር አምባሳደር ሆና ተሾመች። እናም እነሆ ዛሬ ደርሰን ከፍ ብላ እንድትበር ለተቸገሩት እንድትደርስ የቅርብ ወዳጆቿ፣ አድናቂዎቿ፣ ጓደኞቿ፣ ቤተሰቦቿ በርቺ በማለት የዛሬውን ፕሮግራም አዘጋጅተው ሞቅ ለመቅ ያለ ዝግጅት አድርገው ፍሬዘርን ከፍሬዘር ጎን መቆም ከአረጋውያን ጎን መቆም ነው በማለት ከፍተኛ ዝግጅት አዘጋጅተዋል። እናም እንደ ምስካበ የአረጋውያንና የህፃናት መርጃ ማህበር የጥንካሬ ተምሳሌት ስኬታማዋ ደግና ሩህሩህታችን ጓደኛዬ በርቺ ከፍ ብለሽ የተሰጠሽን ኃላፊነት ከፍ አድርጊ ውላለሁ። አመሰግናለሁ።